አንዳንድ አንድ ወጦች እያቃጠሉ ይገኛል እያፈረሱም ይገኛል ባለቤቱን ካልናቁ አጥሩን አይነቀንቁ ይላል ያገሬ ሰው የሃይማኖት ቦታ የሚያስተምረው መቻቻልን ነው የሃይማኖት ቦታ የምንማርበት ገብተን ሰው እንዳትገሉ ሰው እንዳሰድቡ ጎረቤትን እንዳታስከፉ ነው የሚያስተምረው ምን አጠፋና ነው የሚቃጠለው ባለፈው ጎንደር ላይ የታችኋል የተፈጠረውን ነገር አዲስ አበባም ላይ እየተሰማ ነው ቦታዎች የሆነ ሰው ሚስቱም ጋር ተጣላ እናቱም ጋር ተጣላ በኢኮኖሚም ችግር ያለበት ከሆነ ወጥቶ የሃይማኖት ቦታ ማቃጠል ነው ማለት ነው ምላሽም መንግስት አልመልስለት ሲል የሃይማኖት ቦታ መቃጠል አለበት ባለፈው ስቴላ እየተተገበረው ነገር በጣም የሚያሳዝን ነው በወያኔ እንኳን የተተግብሯል ብዬ ማለት የሚከብደኝ ማለት በዛ በወመኔው መንግስት አንድ መስጊድ ተቃጥሮ ሁለተኛው እስከሚቃጠል የአማራ ክልል ፖሊስ የአካባቢ ጠባቂዎች የት ነበሩ ይሁንም ጥፋቱ ጠፋ ከጠፋ በኋላ ያጠፉት አካሎች የት ናቸው እነማን ናቸው ወንጀለኛ ወንጀለኝነቱ ካልተነገረው በወንጀለኝነቱ ካልተቀጣ ነገ ጧት ከወንጀሉ የሚቆጠበው እንደት ብሎ ነው ወንጀለኛ ወንጀለኛ ነህ ተብሎ ሲቀጣ በአደባባይ ነገሩ እውነት ነው ፍርድ አለው የኢትዮጵያ ሙስሊም ተኝተናል ትናንትና ላይ የሙስሊሞችን ገንዘብ እንደፈለገ ሲጫወት የነበረ ሌባው መጅሊስ አሁንም ከሳሻ አቶ እንደፈለገ እየተደለቀብን ነው ያለው ትናንትና ላይ ወንድሞቻችን አባቶቻችን እናቶቻችን ሀጅ ሲመጡ ገንዘባቸውን ከፍለው ከመጡ በኋላ ሜዳ ላይ ስጥል የነበረ ዘራፊው መጅሊስ ህገ ወጡ መጅሊስ በመስኮት በር የኢትዮጵያ ሙስሊሞች ለጉሞ የመጀመሪያው መሪ ጎን በጎን በመቀመጥ የወያኔ መሳሪያ ቡችላ ሁኖ መከራ ሲያሳየን የነበረ አልተከሰሱም ለምን ሙስና በልተዋል ነገል ሲባሉ እነዚህኞቹ የማይያዙበት ለምንድን ነው አንድ መንግስት አርለም ኢትዮጵያ የሚያስተዳድረን አብይ አርለም የሚመራን ምንድነው ነው ችግሩ እኔ ወላሂ ዛሬ የወጣሁቱ ላስተላልፍ የፈለኩት ኢትዮጵያ ላይ ያለ ሙስሊም ተቻችለንም ሆነ ችለን ኑረናል አሁንም ችለናል ሃይማኖታችንንም የሚያስተምረው መቻቻልን ነው የኛ ሃይማኖት እንሰሳ እንኳ ስታርድ ባሮጌ ቢለው አትረድ ከፊት ለፊት አትሳል እንኳን ለሰው ልጅ እውነት ሃይማኖት ለእናትና አባትን ያሳደገው የሃይማኖት ቦታ ያቀጥልም የሃይማኖት ቦታ ምን ስላጠፋ ለምን ይቃጠላል ቤቱ ነው እኛ ችግር ስላለብን ነው አዎ እኛ ችግር አለብን እኛው ሙስሊሞች ህግ ወጡ መጅልስ እንደፈለገ ሲያረጋን አንድ ሰው እንኳን ተነስቶ እነ ওমর ኮምብልሻን አጥፊናቸው ብሎ መክሰስ ያፈረበት ዘመን ነው አዎ ትናንት ሲደለቁብን ወንድሞቻችንን በካኬና ሲያሳስሩ የነበሩትን ንብረታችንን አጥፍተዋል ማለት ፈርተናል ለምን ዛሬም ስለማይመለከታቸው መስጊድ ሲቃጠል አይመለከታቸውም እነሱን አይመለከትም እውነት መስጊድ ሲቃጠል ዝም ማለት ነበረበት መስጊድ እኮ ያለህ ቤት ነው መስጊድ እኮ ሰዎችን እንዳይሰርቅ የሚመከርበት ቦታ ሰዎች የሰው ሚስት ደንበር እንዳያልፉ በሰው ሚስት ላይ የሚመከርበት ሰው እንዳይገል የሚመከርበት ስለመቻቻል የሚመከርበት ነው ለምን አይወክሉትም ትናንትና እገወጥ ናቸው ዛሬ እገወጥ ናቸው ነገ ምገወጥ ናቸው መጅልስ የለንም ኮ ኢትዮጵያ ላይ የሽግግር መጅልስ እንኳ መቋቋም የለበትም ነበር ማን አለና የመፍትሄ አካል የሚሆነውም ያነልከናል ብለን እኛም ቡጥያችን ነው ምንለው እኛም አገዛ አንፈልግም የሆነ ሸክም ወደ ነከሊአባባሎ ላይ ከጣልነ እኔ ላይ እንዳይደርስብኝ ነው ወላኪን ግን መስጅድ የላ ቤነ አና ልመሳጅድ ላህ ላ ተድ ማ መስጅድ የላህ ቤት ነው የላህን ቤት ሲነካ ያላመመው መቼ ነው የሚያመው እናቱ ስትነካ አባቱ ሲነካ ወንድሙ ሲነካ ሚስቱ ስትነካበት ገንዘቡ ሲዘረፍ የሃይማኖት ቦታ ሊከበሩ ይገባቸዋል እንኳን የሙስሊሞች ጠኋራው ቦታ ጠኋራ እንኳ ያልሆነ የሃይማኖት ቦታ ነው ተብሎ ከተባለ ለምን ይካተላል አማኞች ከዛ ቦታ ላይ ሲሄዱ መሳሪያ ይዘው አይሄዱ በባዶቸው በባዶጃቸው ኪታብና ሐዲስ ቁርአን ይዘው ነው እዛ ቦታ ላይ የሚማማሩበት ለምን ይቃጠላል አሁንም ቢሆን ቆም ብለ ልናስብ ይገባል መስጊድ የሚያፈርሱት ሰዎች ለምንድን ነው የሚያፈርሱት እንደዚህ አይነት ድፍረት ከየት መጣ ይሄ ጋ ከየት የመጣ ነው እውነት የተማሩ አካሎች ናቸው ወይ የሚያስተምራቸው ማን ነው ሊመረመር ይገባዋል መንግስትም በዚህ ላይ ስራ ሊሰራ ይገባዋል የሃይማኖት ቦታ እየተቃጠለ ይሄ ውሸታም ኢቲቪ የሚባልም ጣቢያችን ነጻውቷል እውነት ያወራ ነበር ውሸታሞች ለዚሁ ለውሸታችሁ እንኳ መዘገቡ አፍራችኋል ሂዳችሁ እንኳ አልዘገባችሁም ኢቲቪ ወትሮም ሌባ ነው አሁንም ወያኖች እዛው ላይ እንዳሉ ነው የሚናገረው ሐስቡን አላሁን ወኪል አሁንም ቢሆን ሴቱም ወንዱም ይሄን ጉዳይ ተከታትለነ አጥፊውን አካል ወደ ህግ ሊቀርብ ይገባዋል ሁለተኛ እንደዚህ አይነት ነገር የሚያደርገውን ሰው ተገቢው እርምጃ መንግሥት መውሰድ አለበት ከማንም አካል ይሁን ከምንም አካል መስጊድ ለምን ይቃጠላል? የሃይማኖት ቦታ ጠይብ? እኛ ትናንትና አንድ መስጊድ እቃጠል እንሶብር ሁለት መስጊድ እቃጠል እንሶብር ሶስት መስጊድ ሊፈርስ ነው አዲስ አበባ ውስጥ እንዲተፈረሰ ወሬ ብቻ ሆነባቸው እነሱ እኛ ምንጊዜም አርፈን እንዳንተኛ መስጊድ ተቃጠለብን ብለን ስለ መስጊድ ብቻ እንድናወራ ማለት ነው ሰላም መንሳት ሙስሊሙ ሰላም ከለለው ሌላው ሰላም ይሆናል የጎረቤት ቤት እየተቃጠለ ሌላው ሰላም ያድራል እኔ ከሙስሊም ውጭ ያላችሁ ወንድሞች ምህቶችም እችን ወደው የምትሰሟት ልታስቡ ይጋባችኋል የእኛ ቤት እየተቃጠለ የእናንተ ሰላም አታድሩም ኢትዮጵያ ላይ ግማሽ ክርስቲያን ግማሽ ሙስሊም እንበልኩ ይሄ የሚኖርበት ሀገር ላይ የማን የሃይማኖት ቦታ ተቃጥሎ ነው ማን በሰላም የሚኖረው የማን የሃይማኖት መሪት አስሮ ነው ማን በሰላም የሚኖረው ድምጣችን እኮ ስንልኮኛ በየመስጊዱ ወረቀት ስናውለበልብ ሁሉም በየቤቱ ተኝቶ ባለበት ሰዓት ነው ይሄ ሁሉ ፖለቲካ በየሜዳው የሚያወራው እኛ አጀንዳችን ስልጣን ፍለጋ አይደለም እኛ አጀንዳችን ሂደን ወንበር ማያዝ አይደለም እኛ አጀንዳችን ከመንግስት ቢሮ ደመወዝ እንደረግልን አይደለም የሃይማኖት ቦታችን ሊከበር ይገባል የሃይማኖት ሰው ሊከበር ይገባዋል ሃይማኖተኛ እንዴት ይጠላል የሃይማኖት ቦታ እንዴት ይቃጠላል ለምን ምን ስላጠፋ የሃይማኖት ሰው እኮ አይኑም ቁጥብ ነው ምላሱም ቁጥብ ነው እጁም ቁጥብ ነው እግሩም ቁጥብ ነው ከመጥፎ ቦታ ላይ ሄድም እጁ ቁጥብ ነው ያልሆነ ነገር አይሰርቅም ያልሆነ ሰው አይደበድብም? ምላሱ ቁጥብ ነው ማንንም አይሰድብም አይኑ ቁጥብ ነው ስላም ነው ያዘዘው ቁልልሙؤሚኒሙؤሚናት ዱሚ አፍዋሪነ ፈዙ ፍርውናለ ለሙሚን ወንዶች ና ለሙሚን ሶቶች ነገራቸው ይናቸውን ብልታቸውን ራም ይጠብቁ ቁጥቦች ነንኛ ምንም ሁን ምንም ለማንም ሸክም አይደለንም ሸክም ብናቃል እጂ እና እኔ እውነ ነው ምነግራች በጣም ነው ያመመኝ ለምንድን እኛ አክሱም ላይ መስግድ መሰራት አለበት ይያልነ እየጠየቅነን ያለ ነው የሃይማኖት ቦታ ስለመቻቻል ስለሰላም ሰላም ስለ አንድነት ነው የሚሰብከው ይሄን የሚጠላካል ካለ የሚያቃጥለው መንግስት ብቻ መውሰድ አለበት ይህንን ነገር ግን እኛ ደግሞ መجلس ስለለለን ነው ለዚህ ላይ አይተደፈርን ያለ ነው አሁን የለንም አይወክሉንም በአማራ ክልል ያለውም የመጅልስ አይወክልንም የአዲስ አበባውም አይወክልንም አብይም ስልጣን ላይ ሲመጣ የሽግግር መሾም ነበረበት እኛም አልጠየቅንም ምስል ስለተኛን ነው ምስል ስቱትናል ዘጠኝ ኮሚቴዎችን መርጦልናል አዎ አስራ ሰባት ኮሚቴ አድርገን ሰጠ ነው ዘሶስት አስራ አራቱን ጥሎ ሶስት ኮሚቴ ሰጥቶናል ማለት ነው ልኛ ችግር የለውም አሁንም ቢሆን ጥያቄያችን ሊመለስ ይገባል አሁንም ድምጣችን ይሰማ ማለት አለብን ለምን ለምን የሃይማኖት ቦታችን ይነካል የማን የሃይማኖት ቦታ ተነካ እስኪ የማን ነው ሃይማኖት እገሌ ብሎ የተቃጠለበት የምናውቀው? የወንድሞቻችን የአገር ወንድሞቻችን የስጋ ወንድሞቻችን ክርስቲያኖቹ ሱማሌ ክልል ሲካጠል ሲቃጠል ጮሆናል ተቃውመናል ለምንድን የሃይማኖት ቦታ የማንም አካል መነካት የለበትም ሊከበር ይገባዋል እና አሁንም ቢሆን እባካችሁ በስልጣን ላይ ያላችሁ በወረዳም ይሁን በዞንም ይሁን በክልልም ደረጃም ይሁን በፌዴራልም ይሁን ይህንን ነገር ታሳቢ ልታደረጉት ይገባል እንደ አጀንዳ አድርጋችሁ እኛን እያጨቃጨቃችሁ በቀላል ነገር መኖር ይሄ ቁማር በየሃደ ይበቃናል ኢሃደግ ቁማር ሲጫወትብን ብን 27 አመት ኖረ ከአሁን በፊት የነበሩ ብዙ መንግስቶችም እስልምና ለማጥፋት ብዙ ጥረው አልተሳካላቸውም። የአሁኑ መንግስት ግን ይሻላል ብለን የምንለው ነው ከጎኑ ቁመናል ወንድሞቻችንም ከጎኑ ቁመዋል ሁላችንም ከጎኑ ቁመናል ሰላማዊ እስከሆነ ድረስ ግን የሃይማኖት ቦታችን እየተቃጠለ እንድታዛብ ሚለነ ነገ ጠዋት ግን የሚመጣው አጠፋ ጥሩ አይሆንም እና እኛ ሶብነናል ነገ ምን ሶብራለን እስልምና ሃይማኖቱም ሶብር ነው የሚያዘው እንሶብራል ግን የሃይማኖት ቦታችን ላይ እባካችሁ እጃችሁ ከብዶናል እጃችሁን አንሱልን የምትገብሩ ሰዎች ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ